ባለፈው ጥር 12 ቀን 2016 ዓ.ም በአማራ ክልል የኦሮሞ ብሔረሰብ አስተዳዳሪ ዞን ጅሌ ጥሙጋ ወረዳ ሰንበቴ ከተማ ለስራ ቆይተው ወደ ከምሴ በመመለስ ላይ እያሉ በሰሜን ሸዋ ዞን እፍራታ ግድም ወረዳ ካራቆሬ ከተማ ላይ የታገቱ የልዩ ዞኑ የግብርና ጽሕፈት ቤት ኃላፊና ባልደረቦቻቸው እስካሁን የት እንዳሉ እንደማይታወቅ ቤተሰቦቻቸው ተናግረዋል። ከታገቱት ሰዎች ውስጥ አቶ በረሳ ረጋሳ አንዱ ሲሆኑ ባለቤታቸው ወይዘሮ ኢቴን ሽጉጥ ቤተሰባቸው ከፍተኛ ውጥረት ውስጥ መግባቱን በስልክ ለአሜሪካ ድምጽ ገልጸዋል። ምንም ድምጻቸውን ልንሰማ አልቻልንም። ቤተሰብ በቃ ከመረበሽ ውጪ በተጨባጭ እዚህ ቦታ አሉ የሚባል ነገር አላገኘንም። በጣም ነው ቤተሰባችን እየተረበሸ ነው። ከዩኒቨርሲቲ ጀምሮ ልጆቼ በቃ በስቃይ ውስጥ ነው ያሉት። ምንም ማድረግ አልቻልኩ። በቃ ማልቀስ ነው፣ ሀዘን ነው ቤታችን ሀዘን። ወይዘሮ ቡዜ ለሜቻ የልዩ ዞኑ የግብርና ጽሕፈት ቤት ባልደረባ የሆኑት ባለቤታቸው አቶ መርጊያ አንገራሳ ከታገቱት ወራት መቆጠራቸውን አስታውሰው ያሉበትን ሁኔታ አስረድተዋል። መፍትሄ አጣን፣ በእናንተ በኩል መፍትሄውን ፈልጓል የከሚሴ ሽማግሌዎቹ። ካራቆሪ ላይ ስንደውል ደግሞ እኛ ላይ አትደውሉ፣ እኛ እጃችን አንስተናል ብሎ በቃ ለነሱ ደግሞ ስልካቸውን ዘጉ። መጨረሻ ላይ ይኑሩ ይሞቱ ምንም በቃ ምንም አልሰማንም እስካሁን። ወይዘሮ ቴንሽ አክለው ለሚመለከተው ሁሉ ጉዳዩን አመልክተው ሂደቱን እየተከታተሉ እንደሚገኙም ገልጸዋል። ለቀይ መስቀል ሁማን ራይቶችም አስተላልፈናል። ከኛ የሚጠበቀውን ፎርማሊቲ ሁሉ አሟልተን እያፈላለግን ነው። ምንም ነገር ግን እስካሁን ይሄ ነው አልተባልንም። ሁሉም አካል ይሄን ቤተሰብ ችግራችንን ተረድቶ ያሳነነኝ የሚል አካል እንኳ ይሄንን ሰምቶ አደራ ሰዎቻችንን እንዲለቁልን ነው። ወይዘሮ ቡዜ በኩላቸው ታጣቂዎቹ ባለቤታቸውን ጨምሮ ያገቷቸው ሌሎች ሰራተኞችን እንዲለቋቸውም ተማጽነዋል። ልጆቹ በጣም ችግር ላይ ነው። አሁን አባታችን መቼ ነው የምመጣው? በር ስንኳካ በቃ ወደ በር ነው የምሮጡት። በጣም ችግር ላይ ነው። ልጆቹ ሌሊትም ቀንም እያለቀፉ በቃ ከሞቱም በህይወቱም ካሉ በቃ መንግስትም ቢሆን ፋኖም ቢሆን ቤተሰቦቻችን ይለቀቅ፣ በቃ ቤተሰቦቻችን ወደ ቤቱም ይመለስ። በቃ የግብርና ጽሕፈት ቤት ሰራተኞችን እገታ በተመለከተ በኢትዮጵያ ሰብአዊ መብቶች ኮሚሽን የባህር ዳር ቅርንጫፍ ጽሕፈት ቤት መረጃ እንደደረሰው ኃላፊው አቶ አለባቸው ብርሃኑ ለአሜሪካ ድምጽ ገልጸዋል። አቤቱታው ደርሶናል። ያው ዝም ብለን የአካባቢው ሁሉ ሰዎችን መረጃ እንዲሁ ስልክ እየደዋወልን እያሰባሰብን ነው። ገና የተለየ ነገር የለም። ቤተሰቦቻቸውንም እንዲሁ ትላንት ወዲያ ማናገር ተጨማሪ አዲስ ነገር ካለ ብለን ነበር፣ አናግረናቸዋል። እስካሁን ተጨባጭ ነገር ምንም ነገር ያገኘነው ነገር የለም። ግን ያው መረጃው አለን፣ እየተከታተል ነው። በጉዳዩ ላይ ከአማራ ክልልና ከኦሮሞ ብሔረሰብ አስተዳደር ዞን ባለስልጣናት ምላሽና አስተያየት ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ይሁንና ከአሁን ቀደም የኦሮሞ ብሔረሰብ አስተዳደር ዞን የብልጽግና ጽሕፈት ቤት ኃላፊ አቶ አብደላ አህመድ ስለ እገታው ተጠይቀው በሰጡት ምላሽ አራቱ የግብርና ጽሕፈት ቤት ሰራተኞች መታገታቸውን አረጋግጠው የፋኖ ቡድን ታጣቂዎችን ተጠያቂ ማድረጋቸው ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።